መንግስት የዩኒቨርሲቲ ተማሪዎችና ማህበረሰቡ የተከሰተውን ችግር ምክንያት በማድረግ ሆን ብለው ግጭት ለማነሳሳት እየተደረጉ ካሉ እንቅስቃሴዎች ራሳቸውን እንዲጠብቁ አሳሰበ። በመግለጫው በቅርቡ በጋምቤላ ከተማና አካባቢው እንዲሁም በጊምቢና ደምቢዶሎ ከተማ የጥቃት ሙከራ መደረጉን ያስታወሰው ግብረ ኃይሉ ሙከራ አድራጊዎቹ ቡድኖች በከፍተኛ ደረጃ ተደምስሰው ተፈጥሮ የነበረውም ችግር ተወግዶ አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ ተደርጓል ብሏል። ይሁን እንጂ የሽብር ቡድኖቹ በመራብ ወለጋ ዞን ጊምቢ ከተማ አካባቢ በሚገኝ ቶሌ ቀበሌ ላይ ሰላማዊ በሆኑና ምንም በማያውቁ ንጹሃን ህፃናትና ሲቪሊያን ላይ ጉዳት ማድረሳቸውና በርካቶችን መግደላቸውንም ነው ግብረ ኃይሉ ያስታወሰው። የዚህ ድርጊት ዓላማ ህዝብ በመንግስት ላይ ተስፋ ቆርጦ እንዲነሳና ሰላም እንዲደፈርስ ማድረግ ነው ያለ ሲሆን፣ ከድርጊቶቹ ጀርባ እኮ ዓላማውን በጦርነት ማሳካት ያልቻለው ወያኔ እንዳለ በመጠቆም ህግ የማስከበር ስራ እየተሰራ ባለበት በዚህ ወቅት አንድ መሆን እንጂ ውዥንብር ውስጥ መግባትና መከፋፈል በፍጹም አይኖርብንም ሲል አስታውቋል። ግብረ ኃይሉ በተለይ አሸባሪ ህወሓትና ፋይናንስ የተደረጉ ሚዲያዎች የከፍተኛ ትምህርት ተቋማት ተማሪዎችን በብሔርና በሃይማኖት በመከፋፈል ግጭት እንዲፈጠር ለማነሳሳት ሌት ተቀን እየሰሩ መሆናቸውን ደርሼበታለሁ ነው ያለው በመግለጫው። ሚዲያዎቹ ሰሞኑን እንደለመዱት በዩኒቨርሲቲዎች ላይ ያነጣጠረ ግጭት ለማስነሳት በማሰብ በአማራ ክልል ዩኒቨርሲቲዎች የሚማሩ የኦሮሞና የሌሎች ብሔር ተማሪዎችን ለማጥቃት የተደራጀ የደህንነት ቡድን ወደ አማራ ክልል ተልኳል የሚል መልእክት ማስተላለፋቸውን ነው የተገለጸው። ሆኖም ይህን እየሰሩ ያሉት የትኞቹ ሚዲያዎች እንደሆኑ በውል አላስቀመጠም። ነገር ግን የተፈጠረውን ክፍተት እንደ ሽፋን በመጠቀም በሽብርተኞች ላይ የተጀመረው ዘመቻ ተጠናክሮ እንዳይቀጥል የተለያዩ እንቅስቃሴዎች እየተደረጉ እንደሚገኙ ያስታወቀው ግብረ ኃይሉ የከፍተኛ ትምህርት ተቋማት ተማሪዎችና ማህበረሰቡ ሴራውንና አካሄዱን በመረዳት ራሳቸውን በመጠበቅ አስፈላጊውን ጥንቃቄ እንዲያደርጉ አሳስቧል። ማሳሰቢያውን ተላልፎ በሚገኙ አካላት ላይ ጥብቅ ህጋዊ እርምጃ ለመውሰድ እንደሚገደድም ነው ግብረ ኃይሉ ያስታወቀው።